ሰላም ቅዱሳን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንኳን ለ2013 ዓመተ ምህረት በሰላም አደረሳችሁ። ዓመቱ የስኬት፣ የድል፣ የአሸናፊነት፣ የበረከት፣ የብልጽግና በክርስቶስ ኢየሱስ ስም እንዲሆንላችሁ እመኛለሁ። እንግዲህ እንደተለመደው ዛሬም መልእክት ይዤላችሁ ቀርቤያለሁኝ። ለማታውቁኝ፣ ለዚህ ቻናል አዲስ የሆናችሁ አፖስትል ስንታየሁ ጸጋዬ ይባላለሁ። ለዚህ ቻናል አዲስ የሆናችሁ በድጋሚ የምለቃቸው የማስተምራቸው ትምህርቶች በቀላሉ እናንተ ጋር እንዲደርሱ ሰብስክራይብ ማድረጋችሁ እንዳትተዉ። ሰብስክራይብ የምትለውን በተን በመንካት የደወል ምልክት ስትጫኑ በቀላሉ የማስተምራቸው ነገሮች፣ የሚለቀቁ ነገሮች እናንተ ጋር በቀላሉ መድረስ ይችላሉ። ዘመናችሁ ሁሉ በክርስቶስ ኢየሱስ ስም የተባረከ ይሁን። አጭር ጸሎት እንጸልይና በቀጥታ ወደ ትምህርታችን ነው የምንሄደው። እንጸልይውላችን። አባት እግዚአብሔርን አመሰግናለን። አስተምረን፣ ከፍ በል በኢየሱስ ስም አሜን። ዛሬ እንግዲህ አዲስ ዓመት ከገባ ገና ሁለተኛ ቀን ላይ ነው ያለነው። ለዚህ ለአዲስ ዓመት እግዚአብሔር አምላክ መልእክት ሰጥቶኛል። በልብ በመታደስ ስለመለወጥ ነው ዛሬ ከእናንተ ጋር የምናነሳው ማነሳው ነጥብ ማለት ነው። በልባችሁ መታደስ ተለወጡ የሚል ሐሳብ ነው ማነሳው። ጌታ የተመሰገነ ይሁን። ይህን ክፍል የምናገኘው በሮሜ መጽሐፍ ምዕራፍ 12 ከቁጥር 1 እስከ 2 ባለው ክፍል ላይ ነው። ሐዋርያ ጳውሎስ የሮሜን አማኞች ከ1 እስከ 11 ባለው ክፍል ላይ ስለ እስራኤላውያን፣ እንደዚሁም ስለ አሕዛብ፣ ስለ መገረዝ፣ በጸጋ ስለ መዳን፣ ስለ እምነት ብዙ ነገሮችን ካነሳ በኋላ መጨረሻ ላይ ግን እግዚአብሔርን ደስ የሚያሰኝ ሕይወት መኖር አለባችሁ፣ እግዚአብሔር ደስ የሚያሰኘው ሕይወታችሁ ደግሞ ራሳችሁን ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ስታቀርቡ ነው፣ ይህን ለማድረግ ደግሞ እኔ ለምናችኋለሁ ብሎ ጳውሎስ ከተናገረ በኋላ ይህንን ሰውነታችሁን ለእግዚአብሔር ማቅረባችሁ ለአእምሮ የሚመቻ አገልግሎታችሁ ነው ብሎ ጳውሎስ ይናገራል። ከዛ በኋላ ነው እንግዲህ ቁጥር 2 ላይ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሚሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። እንግዲህ ይሄ በጣም የሚገርም ክፍል ነው። በልብ ስለመታደስ በ2012ና እንደዚሁም ከ2012 በፊት ባለን ህይወት ምናልባት እግዚአብሔር የማይከብርባቸውን ህይወት ኖረን አሳልፈን ሊሆን ይችላል። ከዚህ በኋላ ባለው ዓመታችን በተለይ 2012 ላይ እንድትወስኑ በክርስቶስ ፍቅር ጠይቃቸዋለሁ። 2012-13 በልባችን የምንታደስበት ዓመት መሆን ይኖርበታል። በልባችን ለመታደስ የእኛ የራሳችን ፈቃድ ነው የሚያስፈልገው። ፈቃዳችንን ለእግዚአብሔር በማስገዛት ሕይወታችንን ለእግዚአብሔር በመስጠት ይህንን ዓለም ባለመምሰል በልባችን መታደስ ይኖርብናል። ሐዋርያው ጳውሎስ ምንድነው የሚላቸው ለእነዚህ ሰዎች? የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኘው ፍጹም የሚሆነውን ነገር ፈትናችሁ ታውቁ ዘንድ ነው የሚለው። ስለዚህ ፈትነን የማወቅ እግዚአብሔርን ደስ የሚያሰኘውን በጎ የሆነውን ነገር ፈትነን ማወቅ አለብን። በጎ የሆነውን ነገርና ፍጹም የሆነውን ነገር ለማወቅ እግዚአብሔርን የሚያስከብር ሕዝቡንም የሚጠቅም ነገር ለማወቅ ሰው በልቡ መታደስ መለወጥ አለበት። 2013 ላይ በልባችሁ ለመታደስ መወሰን ይኖርባችኋል። ምናልባት ያለፈው ዓመት በውስጣችሁ የዘረኝነት ሐሳብ ኖሮ ቢሆን፣ ባለፈው ዓመት የኃጢአት ማንነት በእናንተ ላይ ነግሶ ቢሆን፣ ባለፈው ዓመት እግዚአብሔር የማይከብርበት ሕይወት እናንተ ጋር ተገኝቶ ቢሆን፣ አሁን ግን መወሰን አለባችሁ። ዓመት ሲለወጥ ዓመት በራሱ አዲስን ነገር ይዞ አይመጣም። ዓመት ሲቀየር በሕይወታችን ላይ ተስፋን ነው የምንፈነጥቀው። በውስጣችን ተስፋ ነው የሚመጣው። የሆነ ለመለወጥ የመፈለግ እሳቤ ነው ውስጣችን የሚመጣው። ነገር ግን ፈቃድ የሚባል ነገር አለ። ለመለወጥ ደግሞ መወሰን የኔና የናንተ ኃላፊነት ነው።
እግዚአብሔርን ደስ የሚያሰኘውን ነገር ለማወቅ፣ በጎ የሆነውን ነገር ለማወቅ፣ እግዚአብሔርን የሚያስከብረውን ነገር ለማወቅ፣ ለሰዎች ጥቅም የሚያመጣውን ነገር ለማወቅ፣ ሰዎችን ወደ አንድነት የሚያመጣውን ነገር ለማወቅ፣ ሰዎችን ወደ ፍቅር የሚያመጣውን ነገር ለማወቅ እኔና እናንተ ማወቅ፣ መረዳት፣ መለወጥ አለብን። ስለዚህ የአቲቲዩድ ለውጥ ያስፈልጋል ማለት ነው። የአስተሳሰብ ለውጥ ያስፈልጋል ማለት ነው። የአመለካከት ለውጥ ያስፈልጋል ማለት ነው። አምና በሄዳችሁበት መስመር ዘንድሮው ላለመሄድ ውሳኔ ያስፈልጋል። አንዳንድ ጊዜ ብዙ ጊዜ እንሰማለን ሰዎች ሱሰኛ ይሆኑና ልክ አመቱ ሲቀየር በዚህ አመት እነሆ ሲጋራ ማጨስ አቆማለሁ፣ መጠጥ መጠጣት አቆማለሁ ብለው ሰዎች ይወስናሉ። ይሄ እንግዲህ የአመለካከትና የአቲቲዩድ ለውጥ በውስጣቸው ላይ እየገነቡ መምጣት ይኖርባቸዋል ማለት ነው። እንግዲህ መልካምን ነገር ለማድረግ እኛን የሚጠቅም ህብረተሰብን የሚጠቅም ሀገርን የሚጠቅም መልካም ነገሮችን ለማምጣት የውሳኔ ጽንሰ ሐሳብ እኔና እናንተ ጋር መገኘት አለበት። ከዘረኝነት ለመፈታት ቁልፉ ነገር ምንድን ነው ካላችሁኝ፣ በልባችን በመታደስ መለወጥ ነው። የሰውን ዘር እንደ እኩል በማየት ማንኛውም የሰው ዘር አማራ ቢሆን፣ ኦሮሞ ቢሆን፣ ትግሬ ቢሆን፣ ነጭ ቢሆን፣ ጥቁር ቢሆን፣ ኢትዮጵያዊ ቢሆን፣ ከኢትዮጵያ ውጭ ዜግነት ያለው ቢሆን፣ ሰው በእግዚአብሔር መልክና ምሳሌ በመፈጠሩ ምክንያት ሰው ሁሉ እኩል ነው የሚለውን አመለካከት፣ አስተሳሰብ ይህንን ማዳበር ስንጀምር የዘረኝነት ጽንሰ ሐሳብ ከሕይወታችን ላይ ፈጽሞ ይሰበራል። ስለዚህ ማድረግ የሚኖርብን ምንድን ነው? መወሰን ነው። በልባችን ለመታደስ መወሰን። አያችሁ፣ ቀጥሎ ምንድን ነው የሚለው? ይህንን ዓለም አትምሰሉ ይላል። በልቡ ያልተለወጠ ሰው፣ በአእምሮ ያልተለወጠ ሰው፣ ያልታደሰ ሰው ምንድን ነው ሊሆን የሚችለው ካላችሁኝ፣ የዓለማዊ እሳቤን ነው ይዞ የሚሄደው። ዘረኝነት ሲጀመር መንፈሳዊ አይደለም። የመንፈሳዊነት እሳቤ ወይንም የመንፈሳዊነት ጽንሰ ሐሳብ አይደለም ዘረኝነት። ዘረኝነት ከእግዚአብሔር አይደለም። መጽሐፍ ቅዱስ ባሪያ የለም፣ ጨዋ የለም፣ ወንድ የለም፣ ሴት የለም፣ ሁሉ በክርስቶስ አንድ ነው ብሎ እግዚአብሔር አምላክ የተናገረውን ያጸደቀውን ነገር መልሰን አንደኛውን ከሌላው የሚለይ የሚከፍል ሐሳቦችን የምናራምድ ከሆነ እኛ ዓለማዊ ነን። አንዳንድ ጊዜ በጣም የሚገርመኝ ነገር በተለይ በሚዲያዎች የሚለቀቁ ነገሮችን ስንመለከታቸው ክርስቲያኖችን እንኳን ጭምር ሳይቀር የሚመሯቸው በልባቸው መታደስ ያልተለወጡ ዓለማውያን ሰዎች ናቸው። ዓለማዊ ሰዎች በሚያራምዱት የዘረኝነት ሐሳብ፣ ዓለማዊ ሰዎች በሚያራምዱት መልካም ያልሆነ እሳቤ ክርስቲያኖች በእንደዚህ አይነት እስራት ውስጥ መግባት የለባችሁም። ምናልባት የእናንተ ዘር ስለሆነ ወይ አማራ ስለሆነ ወይ ትግሬ ስለሆነ ወይ ኦሮሞ ስለሆነ ወይ ከምባታ ስለሆነ የሚያራምደው ጽንሰ ሐሳብ መጽሐፍ ቅዱስን የሚቃወም ከሆነ እናንተ ፈጽማችሁ ከእግዚአብሔር ሐሳብ ጋር መቆም አለባችሁ። እግዚአብሔር ምንድን ነው የሚፈልገው ካላችሁኝ፣ በልባችን ሐሳብ እንድንታደስ ይፈልጋል። ባለፉት ዓመታት በምድራችን ላይ ብዙ መልካም ነገሮች ሆነው አይተናል። የዛን ያክል ደግሞ ብዙ መልካም ያልሆኑ ነገሮችንም ተመልክተናል። በተለይ መፈናቀሎችን ስንመለከት፣ ሰዎች በብሔራቸው ሲፈናቀሉ ስናይ፣ ሰዎች በብሔራቸው ሲገደሉ ስንመለከት፣ እንደዚህ አይነት ጽንሰ ሐሳቦች ከእግዚአብሔር አይደሉ፣ ከአጋንንት ናቸው። እግዚአብሔር አምላክ ሰዎችን በዘር ተነስተህ እንድትገድል፣ ሰዎችን በዘር ተነስተህ እንድትጠላ የሰራዊት ጌታ እግዚአብሔር አይፈልግም። ሰውን ሁሉ እንድታቅፉ፣ ሰውን ሁሉ እንድትወዱ ነው የሰራዊት ጌታ እግዚአብሔር ሐሳብ። ግን ይሄ ነገር ዝም ብሎ አይመጣም፣ ውሳኔ ይጠይቃል። በልብ ለመታደስ መወሰን ያስፈልጋል። የእንግሊዝኛው በልባችሁ መታደስ ተለወጡ የሚለውን በአእምሯችሁ መታደስ ተለወጡ ነው የሚለው። ልብና አእምሮ ተመሳሳይ ነገሮች ናቸው። አእምሯችን መቀየር አለበት። 2013 ላይ ምን አስባችኋል? አመለካከታችሁ ቶታሊ መለወጥ አለበት። ሀገሬ
ምን አደረገችልኝ ሳይሆን፣ ቤተሰቦቼ ምን አደረጉልኝ ሳይሆን፣ ወንድሜ ምን አደረገልኝ ሳይሆን፣ እናቴ አባቴ ምን አደረገልኝ ሳይሆን፣ እኔ ምን ላድርግላቸው የሚል ሐሳብ ይዘን መነሳት መቻል አለብን። ሁልጊዜ ልንሰራውና ልናደርገው የሚገባን ከሌላ ሰው ያለውን አሳይመንት እነሱ ለምን አልሰሩትም ብለን ሳይሆን ማሰብ ያለብን እኔና አንቺ፣ እኔና አንተ የሚጠበቅብንን ነገር ነው ማሰብ ያለብን። ተሃድሶ ከቤት ነው የሚጀምረው። ተሃድሶ ከራስ ነው የሚጀምረው። ለመታደስ ከሀገር ተሃድሶን መጠበቅ የለባችሁ። የሀገር መሪዎች እንደ ሀገር መሪነታቸው በሀገር ላይ ተሃድሶ የሚያመጡ ነገሮችን ሊያሳዩን ሊያመላክቱን ይችላሉ። ተሃድሶ ግን የሚነሳው ከግለሰብ ልብ ውስጥ ነው። ካንተ ልብ ነው የሚነሳው ተሃድሶ። ካንቺ ልብ ነው ተሃድሶ የሚነሳው። ሀገር ሰላም እንድትሆን መጀመሪያ እኔ ሰላም መሆን መቻል አለብኝ። እኔ የኔን ሰላም መጠበቅ መቻል አለብኝ። እኔ ከኔ ጋር መታረቅ አለብኝ። እኔ ከቤተሰቤ ጋር መታረቅ አለብኝ። እኔ ከጎረቤቶች ጋር መታረቅ አለብኝ። እኔ ከሀገሬ ጋር መታረቅ አለብኝ። እኔ ከመላው ሕዝብ ጋር መታረቅ አለብኝ። ያ ነገር የሚመጣው በልባችን ወይንም ደግሞ በአእምሯችን ስንለወጥና ስንታደስ ነው። ስለዚህ አሁን ይሄን የያዝነውን ዓመት 2013ን በልባችሁ ለመታደስ ከግለሰብ ለመጀመር መነሳት አለባችሁ። እኔ ለመለወጥ ምንድን ነው ማድረግ ያለብኝ? እኔ ሀገሬን ለመጥቀም ምንድን ነው ማድረግ ያለብኝ? በሀገሬ ላይ ሰላም እንዲመጣ፣ በሀገሬ ላይ እኩልነት እንዲመጣ፣ በሀገሬ ላይ ብልጽግና እንዲመጣ፣ በቤተሰቦቼ ላይ ስኬት እንዲመጣ የእኔ ድርሻና የኔ ኃላፊነት ምንድን ነው ብለን መነሳት አለብን። ተሃድሶ ከግለሰብ ይጀምራል። ተሃድሶ ከቤተሰብ ይጀምራል። አያችሁ፣ በግል ራሳችሁን አድሱና በግል ከራሳችሁ ጋር ታርቁና ከቤተሰቦቻችሁ ጋር መልካም ግንኙነቶችን ፍጠሩ። በሀገር ደረጃ አይደለም እኮ በቤተሰብ ደረጃ ብዙ ቤቶች እኮ ተሃድሶ ጎሏቸዋል። ወንድም ከእህቱ ጋር፣ ወንድም ከወንድሙ ጋር፣ ልጅ ከእናቷ ጋር እርስ በርሳችን ያለንን ግንኙነት ወደ ቤታችሁ እና ተመልከቱት። ብዙ ቤቶች ጋር ተሃድሶ ያስፈልጋል። የልብ መለወጥ ያስፈልጋል። የአእምሮ ለውጥ ያስፈልጋል። ከወንድማችሁ ጋር ተጣልታችኋል፣ ከእህቶቻችሁ ጋር ተጣርታችኋል፣ ከዘመዶቻችሁ ጋር ጥሩ አይነት መንፈስ የላችሁም። ይህን ተሃድሶ ዛሬ ጀምሩት። ከልብ ነው የሚነሳው። አያችሁ፣ ተሃድሶን ስንጀምረው፣ ከራሳችን ስንጀምረው፣ ወደ ቤተሰቦቻችን ስናሳድገው፣ ከዛ ወደ ማህበረሰቡ ስናመጣው፣ ከዛ ወደ ሀገር ስናሳድገው፣ ሀገር እንደ ሀገር ታድጋለች። ክብር ለአምላካችን ለእግዚአብሔር ይሁን። ይሄ በጎና እግዚአብሔር ደስ የሚያሰኝ ፍጹም የሆነ የእግዚአብሔር መለኮታዊ ፈቃድ ነው። ጌታ የተመሰገነ ይሁን። ከዚህ ውጭ የሆነው ወይ ከስጋ ነው ወይንም ከአጋንንት ነው። በዘረኝነት ተብትቦ በዛ አዙሪት ውስጥ እየከተተ ያለ ነገር ካለ ወይ ከስጋ ነው ወይ ከአጋንንት ነው። እግዚአብሔር በዘረኝነት አዙሪት ውስጥ እንገባ የሰራዊት ጌታ የእግዚአብሔር ፈቃድ አይደለም። እግዚአብሔር ሰላምን እንድናሰፍን ነው እግዚአብሔር የሚፈልገው። ጌታ ኢየሱስ ክርስቶስ እስራኤላውያን ተጨንቀው በነበረበት ጊዜ ዘግተው በነበሩበት ቤት በተዘጋው ቤት ገባና ሰላም ለእናንተ ይሁን አላቸው። ሃሌሉያ! ጌታ ኢየሱስ የሰላም ጌታ ስለሆነ ነው ሰላምን ይዞላቸው የመጣው። እኔና እናንተ የሰላም ሰዎች ሆነን ሰላምን ወደ ማህበረሰቡ ይዘን መምጣት አለብን። ስለዚህ ቀጣዩ ዓመት ከግለሰብ፣ ከቤተሰብ፣ በማህበረሰብ እንደዚሁም በሀገር ደረጃ ተሃድሶ ያስፈልጋል። ከመላው ዓለም፣ ከመላው ሀገር ከዛ ተሃድሶ እንዳትጠብቁ። ተሃድሶ ከአንተ ነው የሚጀምረው። ተሃድሶ ከአንቺ ነው የሚጀምረው። እግዚአብሔርን ደስ የሚያሰኘው የአንቺ መለወጥ ነው። እግዚአብሔርን ደስ የሚያሰኘው የኔ መለወጥ ነው። የኔና የእናንተ መለወጥ እግዚአብሔርን ደስ ያሰኘዋል። እኔና እናንተ ተለወጥን ማለት ወደ ቤተሰቦቻችን እናመጣዋል። ያ ነገር እየሰፋና እያደገ ይመጣል። መጨረሻ ላይ እንደ ሀገር በሀገራችን ላይ ሙሉ የሆነ ተሃድሶ ይመጣል። ክብር ለአምላካችን ለእግዚአብሔር ይሁን። ይሄ እግዚአብሔርን
ደስ የሚያሰኝ የእግዚአብሔር መለኮታዊ ፈቃድ፣ የእግዚአብሔር በጎ ፈቃድ፣ እግዚአብሔርን ደስ የሚያሰኘው አገልግሎት፣ እግዚአብሔር አምላክ የሚከብርበት አገልግሎት ነው። ጌታ ይመስገን። ስለዚህ በዚህ በ2013 እንድንጀምር የምፈልገው በልባችን በመታደስ እንድንጀምር ፈልጋለሁ። ዛሬ ወስኑ፣ ዛሬ ወስኝ። እኔ ለመለወጥ ምን ያስፈልገኛል ብላችሁ ወስኑ። ስትወስኑ እግዚአብሔር አምላክ ያግዛችኋል። ዘመናችሁ፣ ሕይወታችሁ የተባረከ ይሁን። በቀጣይ በሌሎች ትምህርቶች እንገናኛለን። አሁንም በድጋሚ ሰብስክራይብ ማድረጋችሁ እንዳትተዉ። እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ። አጭር ጸሎት ከኔ ጋር ጸልይና እናበቃለን። ቅዱስ አባት እናመሰግናለን። ክብር ምስጋና ላንተ ይሁን። በኢየሱስ ክርስቶስ ስም ስለተማርነው ቃል ተመስገን። አቤቱ እግዚአብሔር ሆይ በልባችንም በአእምሯችንም አድሰን። ይሄ አንተን ደስ የሚያሰኝ ያንተ መለኮታዊ ፈቃድ ነው። ከቤተሰቦቻችን ተሃድሶ ይጀምር። ከራሳችን ተሃድሶ ይጀምር። ይሄ ተሃድሶ ወደ ማህበረሰቡ ይምጣ። ይሄ ተሃድሶ ወደ ሀገር ይምጣ። በኢየሱስ ስም ሀገር እንደ ሀገር የምትታደሰው ከቤታችን፣ ከግላችን፣ ከማህበረሰቦቻችን ተሃድሶን ስንጀምር ነው። አቤቱ በኢየሱስ ስም ቀጣዩ ዓመት የተሃድሶ ዘመን ይሆንልን። እናመሰግናለን። ሁሉ አንተ ክብር ይሁን። ተርፍ ያለውን ጊዜ ባርክልን። ዘመናችን ሁሉ በስም ስልጣን ይለምልም። ከፍ በል እግዚአብሔር ሆይ እናመሰግናለን። እንወዳለን በኢየሱስ ስም። ሕይወታችሁ ይባረክ። ለምልሙልኝ። በሌላ ትምህርት እንገናኛለን። ሻሎም ሻሎም።